አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን። ሐምድ ሽኩር ይገባው ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር እንበረታታ። ወደ ቻናል ቤተሰቦች ዛሬ ይዤላችሁ የመጣሁት ብዙዎቻችሁ የጠየቃችሁኝን ጥያቄ መሰረት በማድረግ ሁለት መደመጥ ያለባቸው መረጃዎችን በአንድ ቪዲዮ ይዤላችሁ ከች ብያለሁ። በዚሁ አጋጣሚ የኡስም ዩቲዩብ ቻናል ቤተሰቦችና ለዚህ ቻናል ደግሞ አዲስ የሆናችሁ ሰብስክራይብ አድርገው የደወል ምልክቱን ይጫኑ። ይሄ የኡስም ዩቲዩብ አዲሱ ሁለተኛ ቻናል ነው። ስለዚህ ሰብስክራይብ ማድረግ አትዘንጉ። እንዲሁም ላልደረሳቸው እንዲደርስ ሼር አድርጎ ሀሳብ አስተያየታችሁን እንደተለመደው ኮመንት ላይ አስቀምጡልን። የቤት ስራ ከመሰረቱ እስከ ፊኒሽንጉ ከሙሉ ትንታኔና ዝርዝር ጋር እንዲሁም የቤት መስሪያ ግብአቶች ወይም ቁሳቁሶች፣ እቃዎች ሙሉ የዋጋ ዝርዝር ሀገር ቤት ገብተን በአጭሩ ሰርተን ልንለወጥባቸው እንችላለን ብለን የምናስባቸውን የስራ ዘርፎች ጥቆማ ምንሰጥበት ቻናል ነው። በድጋሚ አብራችሁን ቆዩ። በቀጥታም ወደ መረጃችን ስንሸጋገር መግቢያው ላይ እንዳያችሁት በ240 ሺ ብርና ከ360 ሺ ብር እስከ 400 ሺህ ብር ምን አይነት ቤት መስራት ይቻላል? ምርጥ ቤት መስራት እንችላለን። ነገር ግን ስንት ቆርቆሮ አሁን ባለው የዋጋ ታሪፍ መሰረት ስንት ቆርቆሮ መስራት እንችላለን? አቅሙ ያላችሁ ከ360 እስከ 400 መስራት ትችላላችሁ። አቅሙ የሌላችሁ ደግሞ እስከ 260 ሺህ ብር የሚጨርሰውን ቤት መስራት ትችላላችሁ። ይህ ማለት ቦታ ላላችሁ ሰዎች ብቻና ብቻ ነው። በቀጥታም ወደ 260 ሺህ ብር ምን አይነት ቤት መስራት እንችላለን ወደሚለው ስንሸጋገር፣ በቅድሚያም 260 ሺህ ብር ቤት ለመስራት በ260 ሺህ ብር የሚያስፈልገን ከ80 ካሬ ሜትር በበላይ ቦታ ያስፈልገናል። የምንሰራው 40 ቆርቆሮ ቤት ነው። ውጩም ውስጡም በጭቃ ተለስኖ በጭቃ የተጨረሰ እንዲሁም በውስጥ በኩል የግድግዳ ጅብሰን የተሰራ የፕላስቲክ ኮርኒስ የተሰራ እንዲሁም ቀለም የተቀባ በውጩም በውስጡም ማለት ነው፣ በሮች የተገጠሙለት በአጠቃላይ 40 ቆርቆሮ ቤት ከመጀመሪያ ጀምረን እስከ መጨረሻ ድረስ እስከ ፊኒሽንጉ ድረስ በጭቃ ነው። ከዚህ ጋር ልብ እንድትሉ የምፈልገው ነገር ምንም አይነት ሲሚንቶ አትጠቀሙም፣ የግርፍ ሽቦም አትጠቀሙም። ሲሚንቶ የምትጠቀሙት ወይንም የምታስገዙት ለውሃ ልክ ብቻ ነው። ይህን በዚህ አይነት ሁኔታ ሙሉ ቤታችሁን እስከ ፊኒሽንጉ ለማስጨረስ አሁን ባለው የዋጋ ታሪፍ አንጻራዊ ግምት መሰረት እስከ 260 ሺህ ብር መጨረስ ትችላላችሁ። ለ40 ቆርቆሮ 40 ቆርቆሮ ቤት ስንት ክፍል ቤት ይሆናል ወደሚለው ደግሞ ስንሸጋገር፣ 40 ቆርቆሮ እስከ 3 ክፍል መሆን ይችላል። ማለትም መጠነኛ መጠነኛ የሆኑ ወይንም ከፍ ከፍ ያሉ 2 ክፍሎችና አንድ ዝቅ ያለ ወይንም መጠነኛ የሆኑ በአጠቃላይ 3 ክፍሎች ሊወጡት ይችላሉ። እስከ 260 ሺህ ብር አንጻራዊ ግምት ሊጨርስብን ይችላል። ይህ በእንዲህ እንዳለ ግን አንዳንድ ቦታዎች ለምሳሌ ያክል ቤት በሚሰራ ሰዓት ከአስፓልት ወይንም ደግሞ ከመንገድ በጣም ሩቅ የሆነ ለሰራተኛ የሚያስከፍል እንጨቱም ከእንደገና ውሃ ማመላለሻ እንደዚህ አይነት ነገሮች የሚጨመሩ ከሆነና ቤቱ በሚሰራ ሰዓት ደግሞ ወጣ ገባ ከሆነ ማለትም ሌቭሉ ያልተስተካከለ ከሆነ ምናልባትም ከዚህ በበላይ ሊጨርስ ይችላል። ነገራቶች የተመቻቹ ከሆን ግን እስከ 260 ይጨርሳል። ይሄን ግምት ውስጥ እንድታስገቡ ፈልጋለሁ። በቀጣይነት የምናየው እስከ 400 ሺህ ብር ይጨርሳል ብለን የምናስበው ቤት ወይንም እስከ 400 ሺህ ብር ቤት መስራት የምትፈልጉ ምን አይነት ቤት መስራት ይቻላል አሁን ባለው የዋጋ ታሪፍ መሰረት የሚለውን ጉዳይ ስናይ፣ 400 ሺህ ብር ያላችሁ ሰዎች ወይንም ደግሞ በ400 ሺህ ብር ቤታችሁን ሰርታችሁ ማጠቃለል የምትፈልጉ ነገር ግን ከቀን ወደ ቀን ችግሩ እየጨመረ እየሄደ ነው፣ ምናልባት ብራችሁን ይዛችሁ ነገ ይቀንሳል ዛሬ ይቀንሳል የምትሉ ሰዎች ከወዲሁ አይናችሁን ብትገልጡ ተመራጭ ይሆናል። ነገር ግን አሁን ያለውን የዋጋ ታሪፍ መሰረት አድርጌ ነው ይህን ዋጋ የምነግራችሁ። የነገ ወዲያን ረበል ዓለሚን ነው የሚያውቀው። ስለዚህ ይህን ቤት ለመስራት የሚያስፈልገን በመጀመሪያም ከ80 ካሬ ሜትር በበላይ በድጋሚ ቦታ ያስፈልገናል። የምንሰራው 40 ቆርቆሮ ነው። የሚሰራው አሁን በዘረዘርኩት አይነት ሁኔታ ሆኖ ውስጡ በሊሾ በደንብ ሆኖ ይሰራል፣ ወለሉ ማለት ነው። እንዲሁም ውስጥ በኩል ደግሞ በደንብ ሆኖ በጭቃ ከተመረገ በኋላ ከተለሰነ በኋላ የግድግዳ ጅብሰን ይሰራል፣ የፕላስቲክ ኮርኒስ ይሰራለታል። በውጭ በኩል ደግሞ
አንዴ ከተመረገ በኋላ የግርፍ ሽቦ ይወጠራል፣ አንዴ ግርፍ ይገረፋል፣ ከዛም በስሚንቶ ይለሰናል። ማለትም በስሚንቶ ተገርፎ በስሚንቶ ይለሰናል። የበረንዳ ቋሚ ብረት ይሰራለታል፣ በረንዳ ወልሾ ይሰራል። እንዲሁም በስተ መጨረሻ ምርጥ ሆኖ ፊት ለፊቱ ኳርትዝ ቀለም ይቀባል፣ ኋላውና ጀርባው ደግሞ በምርጥ ሆኖ ኳርትዝ ሳይሆን ኖርማል ቀለም፣ ማለትም ምርጥ የሚባለው ቀለም ሱፐር ቀለም ነው። ሱፐር ቀለም ምርጥ አድርጋችሁ ታስቀባላችሁ። በውስጥም እንዲሁ ሱፐር የውስጥ ቀለም ይባላል፣ እሱም ታስቀባላችሁ። በዚህ አይነት ሁኔታ ከመሰረቱ እስከ ፊኒሽንጉ ምርጥ የሆነ አርባ ቆርቆሮ ዘመናዊ የጭቃ ቤት ለመስራት በአሁኑ ሰዓት እስከ 400 ሺህ ብር ሊጨርስ ይችላል፣ አሁን ባለው የዋጋ ታሪፍ መሰረት። ከዚህ ጋር ተያይዞ አሁን 400 ሺህ ብር ሊጨርስ ይችላል አርባ ቆርቆሮ በዘመናዊ ለማሰራት ብዬ ያቀረብኩላችሁን መረጃ ከሶስት ወርና ከአራት ወር በፊት በዚህ ዋጋ አልነበረም። አሁን ላይ ሲሚንቶ በጣም ጨምሯል። የተለያዩ የቤት መስሪያ ግብአቶች በጣም ስለጨመሩ ነው። እንዲሁም ደግሞ አርባ ቆርቆሮ ኖርማል በጭቃ ቤት ደግሞ ለማሰራት እስከ 260 አይጨርስም ነበር። ቢያንስ እስከ 200 ሺህ ብርና እስከ 180 ሺህ ብር ነበር ይጨርሳል እያል መረጃውን ስናደርስ ነበር። አሁን ግን ከቀን ወደ ቀን ከጊዜ ወደ ጊዜ ሁሉም ነገር እየጨመረ ስለሄደ አዲሱ የዋጋ ታሪፍ ይህን ይመስላል። በድጋሚ ለዚህ ቻናል አዲስ ከሆናችሁ ወይም የኡስሚ ቲዩብ ቻናል ቤተሰቦች፣ ይሄ አዲሱ የኡስሚ ቲዩብ ቁጥር 2 ቻናል ነው። ሰብስክራይብ አድርገው የደወል ምልክቱን መጫን አይርሱ። ላይክ ሼር አድርጉልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።